ሰላም ጤና ይስጥልኝ እንኳን ወደ ኢቲኤች ማይክ የቪዲዮ ቱቶሪያል ፕሮግራም በአማርኛ መጥቷል ወደ ዛሬው የቪዲዮ ቱቶሪያል ፕሮግራም ያልፋለሁ በዛሬው ፕሮግራም አማሳያችሁ እንዴት አርጋችሁ ኔሮ ላይ የተለያዩ ነገሮችን ብሬን ማድረግ እንደምትችሉ ነው ኦኬ ናው ኔሮን ስታርት እናረጋለን ኦኬ እዛ ላይ ሆ ለምሳሌ የፈለጉት ብሬን ማድረግ ፋይል የተለያዩ ፋይሎች ነው ለበለውት እና ይሄንን seven brain emilon kanukut wala eza lay eh dot disk brainen be germaninya malet file disk brain emilon inakutal keza start yaregal programu eza lay siga ndemitayut filoch muzikawoch videoch na image image mitakmem mindinaw lemisali cd malet xp install malagi felgalu yone saw የxp cd ሰጥቶት ግን ቡቴብል አይደለም ማለት cd-ውን ኮምፒውተሩ ሲከቱት ስታርት ያደርግልዎት እና የግድ ኢሜጅ መጀመሪያ ማረግ አለበት ቡቴብል እንዲሆን እና በዚህ መጠቀም ይችላል ኔሮ ላይ ማለት ነው ኦኬ እና አሁን ፋይል የሚለውን ነካ ነው ከዛዛ ላይ በፋይሉን ብዛቱ ብዙ ከሆነ ወደ በዲቪዲ ብሬን ማረግ የሚፈልጉ ከሆነ ዲቪዲ የሚለውን ይመርጡታል በcd ላይ ከሆነ cd ላይ አሁን ለምሳሌ cd ላይ የሚለውን ነኩታል ከዛ ይሄ ነገር ይመጣል የዛኔ እዚህ ጋር አድ ሚል አለ አድ ሚልውን ሲነኩት ያ የፈለጉትን ኢንፎርሜሽኖች ወደዚህ ከተሳል ማለት ነው አድ ያረጉታል ብሬን የሚያረጉት ኦኬ እና እዛ ታች ጋር እዚህ ጋር እንደሚታዩት ሊሚቱ መብለጥ የለበት የሲዲ ሁሉ ጊዜ ከ800 ሜጋባይት ስለማይበልጥ ይሄንንም ማነው ተጠንቀቁና ተመልከቱስ ማለት ነው እንዳያልፍ ካለፈ ያው ከዚህ ውስጥ ይሄንን ኮስቱ ይነኩትና ያ ዲሊት ሚሊዮን ይነኩታል ማለት ነውና ከዛ ይቀንሳል ሳይዙ ኦኬ እና ይሄ ነው ሌላው እንደነገርኩት ቪዲዮዎች ፊልሞች የተለያዩ ነገሮችን በዚሁም መጠቀም ይችላልውና በጣም ቀላል ነገር ነው ይሄንን ቀስ ብሎ ከተመለከቱስና ካዩት ኦኬ እንዴ ለመለስማ የረሳሁት ነገር አለ መሰለኝ ያ ማሱ ምንድነው ይልክ ይሄንን ከከተቱ በኋላ አድ ካረጉ በኋላ እዚ ጋር ኔክስት ብለው የዲስኩ ኔም ይሰጡታል ለምሳሌ ፋይል ባክአፕ ብለው መስጠት ይችላል ይፈልጉትን ብቻ አርሶ ደስ ያሉትን ከዛ እዚ ያው አሁን ሪኮርድ የሚደረግበት ሲዲ ራሱ ይመርጣዋል በዛ ያለ ደሞ ካሉት ብሬን አሁን እዚህ ጋር ይመርጡታል ማለት ነው እኔ አንድ ነው ሁሉም አንድ ላይ ነው ያለው እኔ ከዛ ብሬን የሚለውን ከመንካቱ በፊት ሲዲ መክተት አይርሱ እና ልክ ሲዲ ሲከቱ ካልከተቱም በራሱ ይከፈታል አሁን ለመሞከር ያህል እስቲ ብሬን ላርገው እኔ ሲዲ አልከተትኩም ሰሙት ተከፈተ ማለት ነው እና ሲዲ CD የለም ነው የሚለኝ እሱ ስለዚህ CD CD ከተበታለው ማለት ነው ኦኬ እና ይሄን ይመስላል እንግዲህ በተረፈ ያው ጥያቄ አስተያየት ካሉት በmedIT solve Google mail ላይ ያገኙኛል ሌላው ይሄን ኔሮ ያው ይገዛል መግዛት አለበት ግን ያው ከኔ አንዳንድ ሰሪያል ነምበሮች የሚፈልጉ ከሆነ በኢሜል ቢልኩልኝ ለተባበሩት ይችላልው ኦኬ ስላዳመጡኝ ያመሰግንኩኝ የዛሬው ፕሮግራም በዚህ አበቃ በሌላ አዲስ የቪዲዮ ፕሮግራም እስከምንገናኝ መልካም ጊዜ አያላ ያለ ስራው ባለስ